አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ዩቲዩብ ቻናል የተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ሀያት እባላለሁ። አወሊ እባላለሁ። አያ ወይም ፍቅርስ ትባላለች። የቻናላችን ስም አያ ፔጅ ይባላል። ሰብስክራይብ በማድረግ ቤተሰብ ይሁኑ። አንዳንድ ጨዋታዎች የምንለቀውን በዚህ ቻናል ታገኛላችሁ። አሁን የምንጫወተው ይሄንን መብላት ይሆናል ማለት ነው። ይሄ የፏኬ ሰላጣ ነው ወይም የፍራፍሬ ሰላጣ ማለት ነው። ብርቱካን አለው፣ ቱፋህ አለው፣ ሙዝ አለው እና የማንጎ ጭማቂም አለው ማለት ነው። እና እዚህ ውስጥ እጣ አለ፣ የሚበላና የማይበላ ሶስት ባዶ ወረቀት እና አንድ ባዶ ወረቀት አትብላ ብላ የሚል አለ እዚህ ውስጥ። ከዚህ የደረሰንን ነው ማለት ነው። እድለኛ ነው የሚለው እንደማሸነፍ ተስፋ አለኝ። ምንም ስማርክ አይቻልም። አትብላ ነው የሚለው። አልበላም። አዎ አልበላም። የመጨረስ ግዴታ የለብንም ለጨዋታ ስለሆነ። ማንኛውም ተረኛ ነኝ። አትብላ ነው የሚለው። ምንም ማድረግ አልበላም። ዛሬማ ቀለሰ ሰው ሆኗል። ላታገኝ ትችያለሽ። ባዶ ነው። ባዶ ነው እንግዲህ አሳይ። ብላ ነው የሚለው። አንቺ ይሄው ብላ ነው የሚለው። የኔ አንቺ አሁን ባዶ ወይም አትብላ ከሆነ አንቺ አንቺ ማዘን ሳይሆን እንደዛ ነው ጨዋታ። ይኸው ባዶ ናት። አሁን ባዶ ነው የሚመላት። ስንት ባዶ ነው ያስቀመጥከው? ቆይ አንቺ አይደል እንደ ጻፍሽው እና አንተ እኮ ነው የጨመርኩበት። እኔና አያ ብቻ ነን መብላት የምንችለው። እሷ ባዶ ነው እንወጣለን። የሆነ ፌክማ ሰርተሃል። ታይ ይወጣብሽ። አንዳንቺም ስለሚወጣብሽ ታበላሽ ተስማ። አሁንም አነሳለሁ ወይ አትብላ ነው የሚለው። ችግር የለውም። የአንቺም ሊሆን ይችላል። መብቴ ነው። እስከፈለኩ ድረስ ነው የምበላ። ምን እንደዛ ብሎ ነገር የለም። አጫውቼሽ ሁለት ሁለተኝ ነው የምቻለው። አያገባኝም። እስከፈለኩበት ነው የምበላ። እድልሽ ነው እያልክ አንተ ትስቃለህ። እኔ በትንሹ ነው የበላው። የመጨረሻ አንድ ነው የቀረው ማለት ነው። ያንተ ነው። አትብላ ነው ያንተ ነው። እሱ ይሄ ነው። የምን ያነሳ? ይሄው ባዶ ሆኗል። እንግዲህ አሁን የመጨረሻ ነው የወጣበት። አሜቲ አለቀለት። ብላ ነው
አንድ አጎራረሷን ማይታቸው አላባታ መጥፎ ነው ግን እኔ ብላ የሚል ነው። መጨረሻ ተሰናብተሽ እንዴ? እኔ እኮ ነኝ ይሄኛው ትሰርቃለህ እንዴ? እንዴ ታርሽ እሄን ያንተን አይነት ሳውኛው ማለሽ እና ልጨርስ ነው ያው በውስጥ ደም ምናምን ለማ ቀመስ የለም ወለ እሺ ለፍሉ ተብላለ ማማዬ ማማት ነይ ዲስኪ ለኔ ወጥተልኝ ባትም በሆነማ እንሰራለት ነበር። እሺ ሻህኑ ነበር ይዘን ምን ሄደው እዛ ጋ አትሎ አስተው ከስምሽ እንቺ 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 ማማ እሺ ለማንኛውም ሰብስክራይብ ያደረጋችሁ ሰብስክራይብ በማለት እንተዋወቅ። በመቀጠል እንዴ እንደ አይነት ጨዋታዎች እንደዛሬ ያው አዲስ ገቢነን በመሆኑ ሰብስክራይብ በማድረግ እንተባበራታችሁን እንጠይቃለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ሰላም።